እኔ ገና ለገና ላይፍ ቦይ ይጨምራል ብዬ በፓኬት ገዝቼ አስቀምጫለሁ። አሁን እንዴት በምን ሞራል ልታጠብበት? ከዚህ በኋላ ሙዝ በዳቦ ካልበላችሁ ብሎ አሳልፎ ለቢቢሲዎች የሰጡን እንግዲህ ጠቅላይ ሚኒስቴሩ ራሳቸው ናቸው። አረ ከባድ ነው። ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? እንደምንቆያችሁ ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮቻችንም የሚያስብሉ ነገሮች አሉ። በጣም ወሳኝ ወሳኝ ጉዳዮች እናነሳለን። በተለይ አነጋጋሪ የሆኑ ቪዲዮ እንደተለመደው ሀሳባችን እናደርጋለን። ቤተሰቦች ከመጨረሻ ድረስ ከኔ ጋር መሆን ብቻ ነው የሚጠበቅባችሁ። ቤተሰብ የሆናችሁ ቪዲዮ ላይክ በማድረግ ጀምሮ ለሌሎች እንዲደርሱና ሀሳባችሁን እንዲያጋሩ፣ ቻናል አዲስ ከሆናችሁና ለመጀመሪያ ጊዜ ቪዲዮን የምትመለከቱት ደግሞ ቻናሉን ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ሰብስክራይብ አርጉ፣ እስቲ አርጉ አርጉ፣ እየጠበቋችሁ አረጋችሁ። ላይክስ ፕሊስ ላይክ አድርጉ። ላይክ የለም። በዛሬ ጉዳዮቻችን እንግዲህ የተለያዩ ቪዲዮዎችን አሰባስበናል። እነሱን እንመለከታለን። እነሱን እያየን ሀሳብ አስተያየቶቻችን እንሰጣለን፣ እንዝናናለን፣ እንፍታታለን። እስከ መጨረሻ የትም አትሄዱም። ወደ ዛሬ ቪዲዮቻችን እንሄዳለን። በማታ ድስት እየጠረኩ ወንድሜ ሲያይ ፊትሽ ታይቷል እናትሽ ፊትሽ ታይቷል እናትሽ ለእናትሽ ቤዛ ለእናትሽ። እሺ፣ ቺክ ይዘ በሸምሱ ሱቅ ስታልፍ ይላል ደግሞ በሴት እንቡት ገላ ከምትታለል እስቲ መጀመሪያ እዳህን ክፈል። እናቴ ተሰበረ። እቺ ተማረች። እሺ በቃ ተሰበረ። ሰይ ይሰበር። ጦሴ ይዞ ሂድ። ኧረ የታባሱ ይሰበር። እቃ ቢወርቅ በሌላ ቀን ይተካል። ሰይ ይሰበር። እኔ ቀስ ሰበር። የቤቴን እቃ ጨረሽ? ማዘር በቃ አይምሩ። ኧረ እቺ ልጅ እንደው ምን ተሻለኝ? አንቺ ደደብ ውሻ ጭራሽ የቤቴን እቃ መጨረስ ጀመርሽ? ስራዬ ብለሽ አንቺ ደደብ ጭራሽ ቀኝ ትሰብሪያለሽ። ይቅርታ ይቅርታ ነው ማለት ምን አባሽ ነው ደግሞ ይቅርታ የምትይኝ? ምን አባሽ ይቅርታ ነው? ሂጂ አሁን ሳልገልሽ ሂጂ ሂጂ። አዎ የእሳቸው እኮ አይቆጠርም እንደ ጥፋት። ለምን እንዲያርግ ያለው ይሁን አላውቅም፣ ብቻ ይሄ ፍታዊ አድርጉ እንጂ ማዘሮች፣ አንዳንዴ እናንተ ስታጥፉም ለምን ራሳችሁ ላይ አትቆጡ? እንደዛ ለማለት ነው እንዴ ቀልዱን የሰራው ሰው? የኤክስ ስልክ ሲሰረቅ ቢላይክ ምን አገባ? ማነው ኤክስ ስልክ የበላት? ማን ነው የክሰኔ አመኛችሁ ጓደኛችሁ አይደለው? ማን ነው ኤክሴን ስልክ የበላት? አት አውጣ ተናገር ተናገሩ። አንተ ነህ? አዎ ና ና ትለያለህ፣ ትችላለህ። ወንድ ልጅ ነህ አንተ፣ ትችላለህ። ውስጥ ልብሶቹ እኔ ጋር ናቸው። እስቲ ትለያላችሁ። እኔ ጋር ማለ እኔም ጋር ትለያላችሁ። ይመቻችሁ አራድዬ ልጆች። መጀመሪያ መርማሪ ፖሊስ መስሎ ነበረ። ለያላችሁ ለማት የሚሸልም አይመስልም እንደዛ ሲል። ሌላኛው ጉዳይ እንግዲህ በየአመቱ እንግዲህ መስከረምና ሰኔ ሲመጣ ልብ ብላችሁ የምታውቁ ከሆነ ሀገራችን ላይ ሞት ይከሰታል። በሆነ አጋጣሚ በአደጋም ሊሆን ይችላል፣ በፖለቲካም ሊሆን ይችላል፣ በሆነ መንገድ ሆኑ። ግን በጣም ነው የሚያሳዝነው። ግሼን ደብረ ከርቤ ታቦት ለማንገስ የፈረንሳይ ልጆች ሄዶ ነበሩና እዛ የተፈጠረው ነገር በጣም ነው የሚያሳዝነው። እጅግ አሳዛኝ የተባለ ዜና ከወደ ግሼን ደብረ ከርቤ ተሰምቷል። እነዚህ የምትመለከቷቸው ሁለቱ ልጆችም የፈረንሳይ ለጋሲዮን አካባቢ ወጣት ልጆች ሲሆኑም ለግሼን ማርያም ንግስ ወደዛ አቅንተው ነበረም። ነገር ግን እዛ አካባቢ ባጋጠማቸው የመኪና አደጋ ህይወታቸው ማለፉ ተሰምቷል። እጅግ አሳዛኝ ነው። የፈረንሳይ ልጆች በዚህ ሰዓት አዝነዋል። እጅግ አሳዛኝ የተባለ ዜና ነው። ቀብራቸውም ታዲያ ዛሬ 9 ሰዓትም ጉራራ ቅዱስ ጊዮርጊስ ቤተክርስቲያን እንደተፈጸመ የደረሰኝ መረጃ አሳይቷል። ለሞቱት ነፍስ ይማር። ለቤተሰቦቻቸው፣ ለጓደኞቻቸው፣ ለወዳጆቻቸው መጽናናትን እመኛለሁ። መልካም ቀን። ባል ከሚስቱ ስትጣላ ሚስት በእንግሊዝኛ ስትሰራ እዴ እቺ ነገር ታጓጓለች። አንተም እንግሊዝኛ ቃለው ነው የምትለው? መሞከር ነው። ዩር ናይት ዩር ራይት ኢስት ዌስት አሰከርኩ በእንግሊዝኛ ኖ እንግሊዝ ኖ ማይንድ። ሰው ያለ እንግሊዝኛ እንዴት ነው ግን የሚኖረው? የተወራውን ካልተወራው ቀላቀልኩት። አሁን እችም እንግሊዝኛ ሆና ነው። ሁሉም እንዳንተ ይመስልካል? እኔ እኮ 12ኛ ክፍልን አጠናቅቄያለሁ። እኔም እኮ 12ኛ ክፍል አጠናቅቄያለሁ 28 አምጥቼ ከ728 አዎ ሁለት ብር ጨምር
ተደብራለ ስላሳ ገጣበት ጉድሮ እሄ ለትዳር እንኳን ማይሆን ውጤት እኔ ወደ ኮሌጅ ልሄድ ነው እንዴ ጽቡ ላይ ደምሮ እንግዲህ ይለሰስ ተጣ ቢሰቦች እንግዲህ አዲስ አበባችን ስታዩ ዲኮሬሽን በስቷል የሚን ዲኮሬሽን አይባልም መስከረም ወር መስቀል አልፎ እንግዲህ ቀጥሎ የሚመጣ ርቻ ነውና በጣም በርቻ ተጠለቅልቋል በየዋዜማው በየመሸት ቤቱ በየተለያዩ ቦታዎች በጣም እየተጨፈረ እየተቀወጠ ነው የሚገኘው ለምታከብሩት እንኳን ለሪቻ ባል አደረሳችሁ እንዴት ነበር ድባቡ የሚለውን ደግሞ አንድ አንድ ቪዲዮዎችን እንመለከታለን ሽክ ያለች ነው እንግዲህ በየቦታው እንግዲህ ነገራችን ላይ እንግዲህ ይሄ በዓል የሚከበረው ፈጣሪያቸውን የሚያመሰግኑበት እንኳን ከበጋ ከክረምት ወደ በጋ አሸጋገርከን ብሎ ፈጣሪያቸውን የሚያመሰግኑበት ነው በተለያዩ ጊዜ እንግዲህ እንደተወራ ሰምታችሁ ከሆነ እኔም እንደሰማሁት የተጣላ ሰዎች ይሄንን በዓል ማክበር አይችሉም ካልታረቁ በስተቀር ተጣልተው ይሄንን በዓል ማክበር እንደማይችሉ በአባገዳዎች ሲናገር እንደነበረ ሰምቻለሁ ከዚህ ቀደም ከዚህ ጋር ታይዞ እንግዲህ ታዋቂዋ አትሌት ኮሎኔል ደራርቱ ቱሉና ገዛኝ በራ በኦሎምፒክ መንደር የተፈጠረውን ጉዳይ ታስታውሳላችሁና ተኮራርፎ ነው እንግዲህ ደራርቱና ገዛኝ በራ ሬቻን ሲያከብሩ ተኮራርፎ ነው የሚያከብሩት ተታረቀላባቸው አላለ ለዛ ሊታረቁ ነው የሚባል መረጃ ሰማን በስናይፐር ይጣበጣባል በሚለው ንግግር የተጣሉት አትሌት ገዛኝ በራና ረዳት ኮሚሽነር ደራርቱ ቱሉ ነገ ለመታረቅ ቀጠሮ ይዘዋል እርቁም እንግዲህ በኦሮሞ ባህልና በአባገዳ ስርዓት በነገው ዕለት ይፈጸማል ተብሎ ይታሰባል እርቁም እንዲሳካ ትልቁ ሚና የተጫወተው አትሌት ኃይሌ ገብረስላሴ ነው አዎ በጣም ደስ ይላል እርቅ እኮ በጣም ደስ ይላል መታረቅ መስማማት ምናምን ደስ ይላል በጣምና እነሱ ደግሞ ባለ ታሪኮች ስለሆኑ እንግዲህ አንድ ላይ ሆኖ የሆነ ነገር ፓወርፉል ስላላቸው አንድ ላይ ሆኖ የሆነ ነገር ማድረግ የሚችሉ ሰዎች ስለሆኑ መጣላታቸው ጥሩ አይደለም በያስባለሁ ደግሜ እንግዲህ መልካም የሬቻ ባል ለምታከብሩት ይሄ ተገር ላይ ነው እንደዚህ ቡሌ ወደ ላይ ወደ ታች ያረጉ ነፍሱን ያጠፉት ዘንበልና በለ አከራሙ ወከይ ለምትተሶ ታውት አው አይዋ ወይኒ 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 አው አብየ ትንሽ ይሄ ነገር እንትን አላነባችሁ ቦታው ትንሽ አልደበራችሁ ምንድነው እንደዚህ አይነት ምግብ ስራት የሆነ ነገር አታነጥፉም እንዴ እናንተ ሰው አቤት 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 እኛ ሰው እኮ ማይበላበት አይዋ አንተ አንተ ተሰማል ለውዝ እንካ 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 ቅመስ ነፍቶ እንካ እንካ አዛ
ባላ ገደል ጨረስ ገደል አሁን ወደ ዝራ ሂድ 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 ይሄ ሀገር የምግብ ሰ ዘንድሮማ ኮመንት እየነበብን በሳቅ መሞታችን ነው ጋይስ እስቲ ይሄን ቪዲዮ አይተን እንመለስና ኮመንት እናነባለን ለሁሉም ወጥ ለየ ብቻ ነው እንደሚጸልይ ጫራት ነው ረዘመ ረዘመ ምግቡን ዱለት ሊያረገው አይ ለኩ ጸልየማ አይቀይረው ምግቡን እየተቆጣ ነው እንጀራው ሻገተ እኮ ክትፎ ቢሆን እንዴት ሊሆን አይሱዙ ዱቤ እየሰጠ ነው የሚመስለው ፋዘር ሱቅ ልኮኝ ብሩን አጥፍቼው ቀጥቅጥ አርጎኝ ሲመክረኝ አረጣውኝ ሄሎ ወይ አባብጂ በርሱ መጀን በርሱ መጀን እኔ አባት እየ ሁለታችንም ድክርት ብለን ቁጭ ብለናል አሞናት እርቦናል ገንዘብ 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 ያለው ያውጣ ይስራ ያሰራበ እስቲ ዝም በል ቺ እኔ ባንቲ ተነሳ ስልክ ማናገር አልችልም እንዴ እንዶ ፕሊስ ጋድ this life this knife kff spaghetti አላሽሩ የሙከራ ስርጭት ነው የምትኖሮ ኑሮ በለኝ አባክ አርዱኝ ምናም ትላለች እኛ እዚህ ቸግሮናል አርዱኝ ምናም ትላለች እኔና ደጀኔ ቸግሮናል አሙኒ እንዴት ነው ሳይወለድ ነው ለልጅው ትንፋሽ የምትሰጠው ወይስ ወዴት ወዴት ይያልክ ነው በል ተመለስኝ እ ነው ደብል ልታረጋ አሰበ ነው ሽዋፈራው ዲስራ ጋሼ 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 እንዴት ነው ዲስራው አለን አለን እንዴት ነው አለን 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 አረጋሽ እርሱ ነው ማደውሉት እንጂ በሳምንት ከቻል ዲጎራ በላ እሺ ቤዛ ሲካሽ ቤዛ አለች አለች በቃ እንደተለመደው ይሄንንና ይሄንን ይዘው ጣራ ሊወጣል ማ እኔ እንዴት እኔና ቤዛ ደግሞ ውስጥ እናወራለን እናስተካክላለን ምን አስተካክለን ምን አይነት አሰራር ነው ይደው አዲስ አሰራር ነው አዲስ አሰራር እሺ ናግባ ልግባ እሺ ያ ቤዛ ቤዛ ረስቼው እኮ ምንድነው ቤዛ እኮ አሁን ወጣች ረስቼው አለ ወጣች ወጣች አሁን አሁን ወጣች በቃ ስመጣ መጣለሁ ምን ማለት ነው ስመጣ መጣለሁ አንተ ዲሰሪ ቤዛ ነው መሰራው ወስ ዲሹ ነው መሰራው አይ ቆይ ስመጣ መጣለሁ ጋሼ ቆይ አልገቦትም እኮ አንተ ተንከሲስ እንጋቅበሉ ከዚህ በኋላ ዲሽ ለመስራት ሰዎች ቤት ምን ሲመጡ ሴት ቤት ውስጥ ካለች እንግዲህ ተንቀቅ ማለት ነው ቀሎስ ቀል ነው ተንቀቅ የጥሩ ነው ዲሽ ሰሪዎች ግን እንደዚህ ጀምራቸዋል አንድ የሽንት ቤት ከገባች ማትወጣው ልጅ ማናሏት ሳራ 8 ቁጥር ወገብ ያላት ልጅ ማናሏት ረዴት ቆንጅየዋ ልጅ ማናሏት የአብ ስራ ሁሌ ድስት የምትልሰው ልጅ ማናሏት ቅድስት ሁሌ ቺኮችን ሻይ የሚጋብዘው ልጅ ማናሉት ናቲ ሁሌ ጎል የሚያገበው ልጅ ማናሉት ዛጎል የሳይ ሼ የሚጋብዘው ልጅ ናቲ ካለች ቡና የሚጋብዘው ምን ሊባል ይችላል እስቲ እሱን ደሞ እናንተ ኮመንት ላይ ሞክሩ
ሙዝ በዳቦ የበሉ ፒኤችዲ የሚማሩ የዩኒቨርሲቲ መምህራን ሰቆቃ በሚል ቢቢሲ ያስነበበው ዘገባ አለ። የዩኒቨርሲቲ መምህራን ያጋጠማቸው ያለውን ችግር ከኑሮ ውድነቱ ጋር አያይዞ የሰራው ነው። በዚህ ዘገባ ላይ የአንድ መምህርን ህይወት ያጋራበትን ልንገራችሁ። ምን አለ ጎበዝ ተማሪ ባልነበርኩኝ እላለሁ ይላል። ከሰው አልጨመር አብዝቼ ተክዛለሁ። ፊደል ያልቆጠረም ብዙ የማውቀው ሰው ቤት ንብረት አለው፣ የተሻለ ህይወትን ይመራል። እኔ ለምን ተማርኩላለሁ? አንዳንዴ እንደሱ አይባልም አውቃለሁ፣ ግን ምን ላድርግ? ወደ አይምሮ የሚመጣውን ነው የምነግርህ ይላል። ውስጤ ጠንካራ ሆኖ ከራሴ ያለሁት እንጂ ጭንቅላቴ እኮ ልክ አይደለም ሲል ይናገራል። እንደ ባይተዋር ነው የምኖረው። አንዳንዴ ለብቻዬ እያወራሁ ራሴን አገኘዋለሁ። ጓደኛ የለኝም፣ ምንም የለኝም። ሰው ሆነ ከሰው ጋር መጨመር ካልቻልክ ማበድ ማለት አይደለም ወይ ሲል ይጠይቃል። ከወርወር ኪሴ ባዶ ነው፣ ከቤት የማልወጣው ለዚህ ነው። ታክሲ ውስጥ ሰው ባገኝስ ብዬ እሳቀቃለሁ። ከዚህ ሁሉ ለምን ቤት አልቀመጥም ብዬ ያልኩበት ጊዜም አለ ይላል። በቀደም ትዝ ሲለኝ ለባለቤቴም የተጋባን ቀን ከገዛውላት ስጦታ ውጪ ገዝቼላት አላውቅም። ባትነግረኝም ሞራላ መጎዳቱ አይቀርም፣ ለልጄም እንደዚያው። ከዚህ በላይ ምን የሚያሳዝን ነገር አለ? እኔ መምህር በመሆኔና እነሱ የመምህር ቤተሰብ በመሆናቸው ተጎድተዋል። ምንም ጥያቄ የለውም። አንዳንዴ ምን አለ ድሮ ጎበዝ ተማሪ ባልነበርኩኝ የምለው ለዚህ ነው ብሏል። ቢቢሲ አማርኛ እንግዲህ የመምህራንን ሰቆቃ በሚል ከሰሞኑ የተለያዩ ዘገባዎችን እያወጣ ይገኛል። ሙዝ በዳቦ ካልበላችሁ ብሎ አሳልፎ ለቢቢሲዎች የሰጡን እንግዲህ ጠቅላይ ሚኒስትሩ ራሳቸው ናቸው። አረ ከባድ ነው ችግሩ። እንዳለ ሆኖ ቢቢሲዎች ወይ ደግሞ ጋዜጠኞች ሲዘግቡ ያው እንደሚያቀነባብሩ የታወቀ ነው። ችግር አለ የለም ማለት ነው፣ ችግር አለ። በተቃራኒ ደግሞ ስታስቡ ደግሞ ሙዝ በዳቦ ብሉ ተብሎ የተመከሩት ሰዎች እያሉ በዛ ተቃራኒ ደግሞ ለምንድን ነው በላይፍ ቦይ ሳሙና የምትታጠቡት? ይሄ አይደለም በላይፍ ቦይ ሳሙና የምትታጠቡ ትክክል አይደለም። አልጠፋ ሳሙና በላይፍ ቦይ ትታጠባላችሁ ብሎ የሚመክር ፈረንጅ ልበል። የሚታጠቡትም ባገኙት ሳሙና ነው። ለመጀመሪያ ጊዜ ስማዎት ራሱ በላይፍ ቦይ ይታጠባል። ለሁሉ ጓደኞች ሰው እዚህ ሀገር በላይፍ ቦይ ለእኔ በጣም በለው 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 ነበረ ላይክ ባገኙት ሳቡና እና በላይፍ ቦይ እንደሚጠቅ። ኦኬ ለዛ ነው ኦኬ። ማይ አስማት ፒፕል የኔ ምች ህዝቦች አያችሁ፣ ልዩነታችን አያችሁ። በቃ ለምን እንደማንደማ አያችሁ፣ ለምን መግባባት እንደሚያቅተን አያችሁ። በመካከላችን ይህን የሚያክል ጋፕ ነው ያለው። እንደወድ ራሱ አላበቅል ብላ ነው እንጂ አዲስ አበባ እንደወድ በንቧይ ወይኔ በላቸው ጋዜጠኛ ሆነ አይታችሁታል። ኧረ ጋዜጠኛ አይደለም እሱ እባክሽ። ሀብታም ቤት የሚገኝ ሳ ኧረ ተው፣ እኔ ከአንተ ጎን ይሻለኛል። ተው ተው፣ ልዩነት ከሆነ እንደዚህ ነው እንጂ ሺ ዳዝን ኢቨን ነው። ምንም ከባድ ነው መግለጽ። በቃ አማርኛ በመናገሯ ነው ያፈርኩት። እኔ ፈረንጅ ብል እኮ ምንም አያሳቅቅም፣ ግን የተናገረችው አበች። እኔ ገና ለገና ላይፍ ቦይ ይጨምራል ብዬ በፓኬት ተገዝቼ ያስቀምጫሉ። አሁን እንዴት በምን ሞራል ልታጠብበት ከዚህ በኋላ? ለዛ ነው እውነት ነው እውነት ነው። ለዚያ ነው መግባባት ያልቻለው። ለምን መሀል ሰፋሪ የሚባል የለም። ድሀ ዘጭ ነው፣ ሀብታምም ከፍ ነው። አትታጠቡ በላይፍ ቦይ ሼም ነው እያለች ነው። ኧረ በፈጠረች ለኔ በጣም ሰርፕራይዝ። ይሄው ጀለስ እየታጠበ ነው። ባየ ወይ አጃክስ ላይ ታውን አጃክሱን ጸጉሬን እየታጠብኩበት ነው። ቦማ ትታጠብ እንዴ? አልኩ ቦማ እንኳን አጃክሱ በጣም ማለት ያፈልግ ይሆን በትር ፈገግ ብለሽ አረ አጃክስ ሳሙና ነው። ተው ተው፣ በእንዶድ የሚታጠብ ህዝብ ባለበት ሀገር ላይ በላይፍ ቦይ መታጠብ ትክክል አይደለም ብሎ መናገር የሶሻል ሚዲያው መነጋገሪያነት መፈለግ ይመስለኛል እንጂ እንደዚህ ተብሎ ከተናገረ አንድ ሰው ኤዲት አድራጊው ራሱ እጁ መሀል ላይ ኤዲት እያደረገ እና እኛ ሙዝ በዳቦ እየበላን ነው ብሎ መንገር ነበረበት።
በእንዶድ እየታጠብን ነው እኛ። እኔ የደሆች መንደር ሆኜ ስለማወራ መግባባት ስለማንችል መተውሻል። ምን ሲጀመር አንቺ በዚህ ዋጋ መግዛት አልነበረብሽም እኮ። ይኸው ሸውደውሻል። ምን ላድርግ ብለው ነው ታዲያ? ያለኝ አማራጭ እሱ ነዋ። ታዲያ ምንድን ነው? ምንድን ነው? ምንድን ነው እንዴ? ምንድን ነው? ምን ሆነ ነው? ኧረ አባዬ ነው ሰውዬ እያበረረኝ ነው። ምንድን ነው? ምንድን ነው? ማን ነው? ማን አባቱ ስለሆነ ነው እንዴ? የማን ልጅ እንደሆን ከአቅም እንዴ? ኮረኔል እኮ ነኝ። ዝም ብዬ ማረጉን የተሸከምኩ መሰለው እንዴ? ማን ነው? ኧረ አባዬ ስላላየሁ ነው። በጣም ነው የሚያስፈራው። ሊገለኝ ልጅ ነው። ዝም በለው። ማንም ይሁን ይምጣ፣ ያዋራኛል ፌስ ቱ ፌስ። ግባና ተደበቅ። አንተ ግባ ግባ። በቃ አላየሁም በለው፣ አላየሁም። እርሱ ደግሞ እስቲ ቀድመው ጉራ ወተላይም ፉስቲ ምንድን ነው የሆነው? እስቲ ልጁ ጠይቁት። አይምጣ ቆይ እንጂ ማን ነው አንተ? ቀስ ብላ አታንኳኳም እንዴ? አሎ ማን ነው? ግባ። እንዴት አመሻችሁ? ቆረቢ እንዴ? አስቺ አስቺ፣ አንተ ነህ እንዴ? እኔ እኮ ማን ነው ቀስ ብሎ የሚያንኳኳው? አይሰማም? ትንሽ ጨመር አድርገው ድምፁን እያልኩ ነበርኩ። ያሳብ ቀየረ። አስቺ እንዴት ነው? ሰላም ነው? እንዴት ዋልክ? እንዴት ዋልክ አስቺ? ምን ነው ምን ነው? ምን እግር ጣለ? ምንድን ነው አንቺ ደግሞ ዘው ብለሽ ወደ ጉዳዩ የምትገቢው? መጀመሪያ ምን ይምጣ? ሻይ ቡና አይባልም? እንዴት አይነት ስራ ነው እዚህ ቤት እንዴ? አስቺዬ ምን ይምጣ? ሻይ ቡና በየአይነት ልዘዝ እንዴ? ይፈረሽ። አይ ምንም አያስፈልግ፣ ምንም አያስፈልግ። አሁን የመጣሁት ያ ጥላምሽ ልጆት ከልጅ ጋር እዛ ግንብ ስር ያስኩት ቆረ ማ የኔ ልጅ ግንብ ስር በእናትህ እየለሰነ ነው በለኝ። አስቺ ምን ይለስናል? ልጅ ይለሰናት እንዴ? አሁን ምንም ጭቅጭቅ ንትርክ አልፈልግም። ከተነበቀበት ለውጡ ሲገባ እዚህ ቤት አይቼዋለሁ። ምን እባክህ አስቺ፣ እዚህ እኮ አይኖርም እኮ። አባረነዋል እኮ፣ እዚህ አይኖርም እኮ። አያወጡም፣ በጸባይ አያወጡም። ከእውነት ከምር አይኖርም አስቺ። በጣም ጥሩ ነው፣ ያወጡዋል። ምንም ችግር የለም ኮረኔ፣ በነብስ እንፈራረዳለን። ችግር የለም ላውጣው። ኧረ ኧረ አስቺ፣ አታውጣው፣ አታውጣው። ያንተ ይቀመጥ፣ የኛ ይወጣል፣ የኛ ይወጣል። አንተ ናውጣ፣ ናውጣ፣ ናውጣ። አንተ እዛ መጠ መተ እኔ በመሳሪያ ደሜ መጠጥ፣ ናውጣ፣ ናውጣ። አንተ ልክስክስ፣ እኔ አስቺ ብረቱን ተደብቀን ልታመጥረው ናውጣ። ሁለታችሁንም ዘጠፍ ነገ የዋጋችን ነው የምሰጣችሁ። ናውጣው። በቃ እርምጃ ውሰድና እንደው በነብስ መልስልን አስቺ። እግዚአብሔር ይስጥልኝ ኮረኔ፣ አመሰግናለሁ። ችግር የለም ናውጣ፣ ናውጣ፣ ናውጣ። በቃ እንዴ፣ እንወዳለን፣ እንወዳለን። ቻው ቻው ቢው፣ ቻው ቢው። እንዴ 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 እንዴ፣ ጉልበት ያለው ሰው እንጂ መኖር አይችልም ማለት ነው ሰው? ተው እንጂ። አረ ተው ተው፣ እንደዚህ አታስፈራሩ። የቤቱ እየዞረ ጓደኞች ማዛጎን ቀጥላለች። አሁንም 14 ኪሎ ደስ ይላል። ምንድን ነው 14 ኪሎ? የኔ ሰፈር 4 ኪሎ 50 50 የሚባለው 14 ኪሎ አይደለም 14 አራት ሰማህም? አራት ኪሎ ነው ሰፈርሽ አይደል? አይ 14 በቃ 14 ብላለች። 14 አራት ኪሎ አራት ኪሎ ነው የሚባለው። እሺ አይ ግን 50 50 እሺ። ምንድን ነው ይመቻት? ምንድን ነው? እሺ ሰው እዛ ነው የሚመጡት ጓደኞችሽ? አዎ በዚህ ጓደኞች። ለዚህ ጋር የሚበራው ቀይ ላይት ጠፍቷል። በመብራት ምክንያት ምንም ማድረግ አንችልም። እንቀጥላለን። ዴዚም እንደዛ ወዛ ግባናለች ለማለት ነው። በኢቢኤስ ቀርባለች። ደሳስ የሚሉ ቆይታ አድርጋለች ይቺ ጋር ኢቢኤስ ላይ ገብታችሁ። ማዛጎን ግን ቀጥላለች። በጠጥታ ሽንት ማትሸና። ሰላም እንዴት ነሽ? ሰላም። ዛሬ ከማን ጋር? ከርብቃ ጋር። ኦኬ ርብቃ፣ ሁለት ጥያቄዎችን ጠይቅሻለሁ። የምጠይቅሽ ጥያቄ እንቆቅልሽ ነው። ኦኬ፣ ሁለቱንም ጥያቄ ከመለስሽልኝ 1000 ብር ሸልምሻለሁ። ኧረ እባክህ ቁም ነገር። ኦኬ፣ እሺ። አንደኛ ጥያቄ ውሃ ጠጥታ ሽንት የማትሸና? ውሃ ጠጥታ ሽንት የማትሸና? እኔ እንጃ። እርግጠኛ ነሽ? አታውቂም? አላውቅም። ምንድን ነው? ኦኬ፣ እሺ። ሁለተኛ ጥያቄ ከውሃ ተፈጥሮ በውሃ የሚጠፋ በውሃ ተፈጥሮ በውሃ የሚጠፋ ጨው መሰለኝ። አንድ ናውቅሻል። ስለዚህ ሁለቱን ብሸል ብታሸንፊ ነበር ያልኩሽ። ስለዚህ ያው ለአሁኑ ኦኬሽ። አንደኛውን ጥያቄ እናንተ መልሱት። እስረኛ ጆን ዳንኤል። አቤት። ሳቄ ኩርፊያ ናንካ። ይህም ሞጣን ይላክል ሞጣ ኢን ዘ ቢልዲንግ ይላል። ታብታብ ታብታብ ግላብ ግላብ ፋሚሊ ግላብ ይላል። ላይቭ ላይ ያለ መስሎኝ እኮ ነው። እስር ቤት ነው የለቀማን። ኦፍ ቴንክ ዩ በጣም አመሰግናለሁ። ሞጣዬ ኢን ዘ ቢልዲንግ ኪንግ ይላል ሞጣዬ። ጃኒሳ
ጃኒ አንተ ረስተሃለች ላይ የቀጠቀጠች እርግጠኛ ነህ? ወይኔ ስንት ጊዜ እንዳላሳለፍን ሳቄ ኩርፊያ ብዬ እንዳልዘፈንኩላት ሞዴል እንዳላደረግኳት ችግር የለም። እስጢፎስ እስጢፎም ማለት አንተ አንድ ግጥም ሊያወጣ ነው መታሰር ምን ሰምቶ እርግጠኛ ነህ? ንገረው፣ አስገድለዋለሁ፣ አስቀይበዋለሁ። የቆየ ጨረታ ልጅ ነኝ፣ አስደፈዋለሁ። ንገረው እንደማለቀው። ወይኔ ወይኔ፣ በቃ እኔማ እዚህ በቃ የሻማ እያለሁ። ሰዓት አልቋል፣ ሰዓት አልቋል፣ ሰዓት አልቋል። እሺ አባቴ ታፕታፕ ፋሚሊ ሼር ኮፕሊንግ ታፕታፕ። አረፍቱት። ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ። ዘና ፈታ ብላችሁ ቁም ነገሮችን አግኝታችሁበታል ያስባለሁ። ላይክ ማድረግ ከዘነጋችሁ ላይክ አድርጉ። ሀሳብ አስተያየቶቻችሁን ኮሜንት ላይ ማድረግ ትችላላችሁ። ቀጣይ በተሻለ ቪዲዮ አገኛችኋለሁ። ይመቻችሁ። ቻው።